በኤሌክትሮኒክ ግብይት ወይም ኢኮሜርስ በበለጸጉት ሀገራት ሰዎች በገበያዎች ሳይዘዋወሩ ከተንቀሳቃሽ ስልክ አሊያም ኮምፒውተር ላይ እቃዎችን በማዘዝ ያሉበት ድረስ ይቀርብላቸዋል አማዞን አሊባባ ኢቤይ የተሰኙት ኩባንያዎች ደግሞ በዚህ ረገድ አለም አቀፈ እውቅናን አትርፈዋል ኢኮሜርስ አሁን በዓለማችን የሁለት ትሪሊዮን ዶላር ኢንዱስትሪ መሆን ችሏል ከአልባሳት እስከ አውሮፕላንም በዚህ ዘዴ መገበያየት ተችሏል በኢትዮጵያም ይህ ዘዴ አንድ የግብይት አማራጭ እየሆነ መጥቷል ይሁን እንጂ አገልግሎቱን የሚሰጡ ድርጅቶች በድረገጻቸው ምርቶችን ከማስተዋወቅ ባለፈ የማቅረብ ስራን አይሰሩም ግብይቱም በመተማመን ላይ ብቻ የተመሰረተ ነው ታማኝነት አሸጋቢ ቢሆንም ግን ከብዙ ድካም በኋላ ያው የተወሰነ ሽያጭ ይኖረዋል የኤሌክትሮኒክ ሸጫለሁ መኪና ሸጭበታለሁ ቤቶች እንደዛ በታለሁ ድረገጽ ላይ በመተማመን ነው የምሰራው አንድ እቃ ላይም ብሎ ሲያስተዋውቅ እንዳለው ሹር ሆነ ነው እንጂ ምንም ማረጋገጫ አትፈልግም በኢትዮጵያ የኤሌክትሮኒክ ግብይት የሚመራበት የህግ ማዕቀፍ የለም የአገልግሎቱ ሰጪ ተቋማትም ግብይቱ ተአማኒ እንዲሆን የራሳችንን ጥረት እናደርጋለን ነው የሚሉት ተጠቃሚዎች ዌብሳይቱ ላይ የፈለጉትን እቃ በማስተዋወቅ እንዲገበያዩ ማድረግ ነው ያንን ስራ ነው የሚሰራው የምንሰራባቸው የራሳቸውን የሆነ ሜተዶች አሉን እና ነዛ ነገሮች ተጠቅመን ነው የምንሰራው ከዛ ውጪ ለሚመጡ እንደዚ አላስፈላጊ ለሆኑ ነገሮች እኛ ጋር እስከገባ ድረስ መረጃውን ለህጋዊ አካል አሳልፈን የመስጠት ነገር ነው ያለን ማለት ነው ከዛ ውጭ ለሚፈጠሩ አላስፈላጊ የሆኑ ግጭቶች ማለት ነው የኤሌክትሮኒክ ግብይት አገልግሎት ተፈላጊነት እየጨመረ ባለበት በዚህ ወቅት የሚመራበትን የህግ ማዕቀፍ ለማውጣት ዝግጅት እየተደረገ መሆኑን ኢትዮ ቴሌኮም አስታውቋል ህግ ማዕቀፎቹ ወደ ተግባር የመግባት ሁኔታ አሁን በዚህ ደረጃ ካየ ነው ከ80 እስከ 85 በመቶ ያለው እየተጠናቀቀ ነው ያለው በዚህ አመት እና ምናልባትም በሚቀጥለው አመት ለተግባራዊነቱ በጣም ዝግጁ ይሆናል ማለት ነው የኤሌክትሮኒክ ግብይትን የበለጠ ለማሳደግ አገልግሎቱን የሚያግዝ የክፍያ ስርዓትን መተግበርም ያስፈልጋል ተብሏል ኦንላይን ባንኪንጉ ኢንተርኔት ባንኪንጉ ገና አለመሰራቱ እሱ እንዳንድ ቻሌንጅ ነው የሚቆጠረው ባንኮች የመሰረተ ልማቱ እነዚህ ደግሞ ይህንን ስርዓት የንግድ ስርዓት ተግባራዊ ለማድረግ የሚያስችል ስራ የሚሰሩ የተለያዩ አካላት አሉ ቅድም እንደገለጽኩ በተለይ በአይቲ ዘርፍ የተሰማሩ እና እነሱም የራሳቸውን ስራ እየሰሩ ነው ያሉ አሁን እንደ ኢትዮ ቴሌኮም እኛ ዋናው ኢኔብለር የሚባለው ነው ኢትዮ ቴሌኮም